ጤና ይስጥልኝ ወዳጆቼ፣ እንደምን አደራችሁ? አጭር መልእክት ለማሳለፍ ነው ወደ እናንተ የመጣሁትኝ። እንደምታስታውሱ ትናንትና ማታ አንድ የመኖሪያ ፍቃዷንና የኢንሹራንስ ካርዶቿን ያለበት ቦርሳ የተሰረቀች እህት አፋልጉ ብያችሁ በዛሬው ዕለት እህታችን አግኝቻት ነበር። መልእክቱ የደረሰኝ ከአረብ ቤት ከሚሰሩ እህቶች ሹፌራቸው አመጡ ቦርሳውን ሰጧቸው ነበር እና ያንን ለማውጣት እጅግ በጣም አስቸጋሪ ነበር። ምክንያቱም ይቺ ልጅ ምናልባት በሞተር ሳይክል ሲነጥቋት ጎትተው ጥለዋት ከሆነ አደጋ ደርሶባት ከሆነ ሪስኩ በጣም ኃይለኛ ነበር እና እኔም የሚመለከታቸው ሰዎች አሳውቄ አፋልጉኝ ጀመርኩ። በአፋልጉኝ የፈለግኩ በአጭር ደቂቃ ውስጥ ግን ይቺ ልጅ ያገኘኋት እና እጅግ በጣም ነው የተደሰትኩትኝ። እሷም በጣም ደስተኛ ናት። ኢትዮጵያዊቷ ሀበሻ ያጋጥማትን ዛሬ ማለዳ አጫውታኛለች። በሱልጣን በሚባል ሙጅዳ ውስጥ ሱቅ ሄዳ እያለች ነው ሴት ሌቦች ናቸው የሰረቁኝ ነው የምትለው። እጅግ ተሸፋፍነዋል። ሶስት አራት ነው ነው አዋክበው የሰረቋት እና እህቶቼ በተለያየ አጋጣሚ ወደ ተለያየ ገበያ ስትሄዱ እና በተለይ ሱቆች አካባቢ ላይ ሌቦች በጣም የሴት ሌቦች በጣም በዝተዋል እና ጥንቃቄ የምታደርጉ ነው የምጠይቃችሁ። ምናልባት እንዲህ አይነት ችግር ሲያጋጥማችሁ በተለይም ደግሞ ኢጋማችሁ መኖሪያ ፈቃድ ያለበትን ኢንሹራንስ ያለበትን ቦታ ለብቻው ብታስቀምጡ፣ ከገንዘብ ጋር ብታስቀምጡት እጅግ በጣም ይመከራል። ምክንያቱም ገንዘብ ካለው ብዙዎች አይመልሱትም፣ ወስዶ ሊጥሉት ይችላሉ። ለምሳሌ የራምላን ጉዳይ ብንወስድ እነኚህ ቦርሳውን ወድቆ ያገኙ ሰዎች መልካም ሰዎች መሆናቸው ነው እንጂ ምናልባት ወንጀል ተፈጽምበት ብለው ሊወረውሩትና የሆነ ቦታ ሊጥሉት አንቀበል ሊሉ ይችሉ ነበር። ነገር ግን የአጋጣሚ ነገር ሆኖ ረምላም እንደነገረችኝ ሌላ የቆብ ብር ይዛ የነበረችበት ቦርሳ ውስጥ እችን የዋሌቷን ብቻ ስለወሰዳት ከዋሌቷ የነበረው የጠፋ 300 ብር ነው እና በአጋጣሚ ግን ይህ 300 ብር ሳይሆን ትልቁ አደጋ የነበረው ምናልባት የትች ልጅ መታወቂያ ቢጠፋ ወረቀቱን ለማውጣት እጅግ በጣም ረዥም ፕሮሰስ እና ዲያደክማት ነበር፣ በርካታ ጊዜ ያወጣት ነበር እና ሁላችሁም በማፈላለጋችሁ እና በመገኘቷ በጣም ደስተኛ ነኝ። የኔ ዋናው መልእክት ምንድን ነው? ማናችሁም ወደ ገበያ ስትወጡ፣ ወደ ተለያዩ ቦታዎች ህዝብ የሚገሰስባቸው ቦታ ስትወጡ፣ ሴቶች አባያ የለበሱ ሴቶች ናቸው ብላችሁ እንዳታምኑ። ሌቦች በጣም በከፍተኛ ሁኔታ ተሰራጭተዋልኝ እና ይህንን ጥንቃቄ እንድታደርጉ ለማለት ነው። ሰናይ ሰንበት ይሁንላችሁ። መልካም ጊዜ እላችኋለሁ። ደህና ሁኑልኝ።